የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ዘመቻ ለህብረ ብሔራዊ አንድነት ጥሪ በመቀበል በተለያየ ሙያ ያሉ በርካታ ኢትዮጵያውያን ጠላትን ለመፋለም ወደ ግንባር ተመዋል። ታዋቂ ሰዎች፣ አትሌቶችና አርቲስቶች ከሀገሬ በፊት እኔ መስዋዕት ሆናለሁ በማለት ግንባር ቀደም ዘማች ሆነዋል። ለወትሮም ቢሆን ጥቃትን በአስተማማኝ ሁኔታ በመመከት መስዋዕትነት ከፍለው ሀገራቸውን የሚያስቀጥሉት ኢትዮጵያውያን የዘመናችን የሀገር ነቀርሳ የሆነውን አሸባሪውን የትህነግ ኃይልም በተባበረ ክንዳቸው አይቀጡ ቅጣት ቀጥተው ወደ መቃብሩ እየከተቱት ይገኛሉ። በዘመቻ ለህብረ ብሔራዊ አንድነት የመጀመሪያ ምዕራፍ ተሳታፊ ከነበሩ የኢትዮጵያ የቁርጥ ቀን ልጆች ጋር ቆይታ አድርገናል። እነኚህ ጀግኖቻችን ሮጠው በዓለም አደባባይ የኢትዮጵያን ሰንደቅ ከማውለብለብና በጥበብ ሥራዎቻቸው ሕዝብን ከማንቃት ባለፈም ጠላትን ለመፋለም ቁርጠኝነታቸውን በተግባር አሳይተዋል። እኔ የገባሁት በዚህ በሰላ ድንጋይና በሞላሌ ጦር ላይ ነው የተቀላቀልኩት። የተቀላቀልነው ጠቅላይ ሚኒስትራችን ከተጠሪ ካደረጉበት ጊዜ ጀምሮ ነው የተቀላቀልኩት። እኛም እንደ አትሌት የዚችን ሀገር ባንዲራ በዓለም አደባባይ ከፍ አድርገን ያውለበለብኩ ከጓደኞቼ ጋር ማለት ነው። እቺ ሀገር ባንዲራዋ ከፍ አድርገን በዓለም አደባባይ ያውለበለብን፣ እቺ ሀገር ስትበተን፣ እቺ ሀገር በማንም ወረበላ ቅርጫ ስትሆን የማየት ህሊና ትከሻም ስላሌለን በዛ ጥሪ መሰረት ወደ ግንባር ገብተናል። እንግዲህ ዛሬ ላይ እቺን ቀን የኢትዮጵያም ህዝብ ማየቱ እኔም የኢትዮጵያም ህዝብም እንኳን ደስ አላችሁ ማለት እወዳለሁ ማለት ነው። አንድ ቀፎ ውስጥ ያለ ንብ አውራው ወጥቶ በሚሄድበት ሰዓት ቀፎ ውስጥ ያሉት ንቦች ሁሉ ወጥቶ አውራውን እንደሚከተሉት ሁሉ የኢትዮጵያ ህዝብ ጠቅላይ ሚኒስትራችን ሄዶ ወደ ግንባር ክተት ካሉበት ጊዜ ጀምሮ ከጫፍ ጫፍ ያለው የኢትዮጵያ ህዝብ ተሞ ወደ ጦር ግንባር መሄዱ በጣም የሚያስደንቅ ነው ብዬ አስባለሁ። ሌላው ጉልበት ያለው በጉልበቱ ሄዶ በመዋጋት፣ ሌላው ደግሞ በሎጂስቲክ ሌሎቹ አቅርቦት በማቅረብ ማለት ነው። እያንዳንዱ ራሱን አውቆ በእርግጠኝነት የኢትዮጵያ ምንነት የገባው ሰው ሁሉ ተሞ ወደ ጦር ግንባር መሄዱ አገር የሚባለው አገር ማንኛውም የኢትዮጵያ ፍላጎት ማንኛውም የኢትዮጵያዊ ፍላጎት ከሀገር በታች ስለሆነ አገር ስትኖር ሁላችንም መኖር የምንችለው አገር ስትኖር ወጥተን መግባት የምንችለው አገር ስትኖር ማግኘትም ማጣትም በሀገር ላይ ስለሆነ በዛ ልክ በማሰብ የኢትዮጵያ ህዝብ እዚህ ወራሪ ኃይል ላይ በነቂስ ወጥቶ ተሳትፏል። በተሳተፈው ልክ ደግሞ ድል አግኝቷል። እውነት ለመናገር ካሁን በኋላ የኢትዮጵያ ህዝብ ከመከላከያ ሰራዊታችን ብቻ የሚጠብቅ ሳይሆን መከላከያ ሰራዊታችንም ከነሱ አብራክ የወጡ ጀግኖች ስለሆኑ ካሁን በኋላ የኢትዮጵያ ህዝብ ከጫፍ ጫፍ አይቷል፣ ቀምሷል፣ መራራ የሆነ ትግል አይቷል። የኢትዮጵያ ህዝብ ራሱን እንደሚከላከል ነው የሚሰማኝ። የተሳተፍኩበት ግንባር ጣምራ በር የሚባለው ቦታ ነበረ። ከዛ ሳለ ድንጋይ መዘዞ እስከ መኮ የሚባል አለ። ከዛ እስከ ሀይቅ እና ደሴ እስከዛ ድረስ ነበረ ማለት ነው የተሳተፍኩት። እኔ ዛሬ ብቻ አይደለም፣ እነዚህን ሰዎች ድሮ ነው ስቃወም የነበረው። 2016 ሪዮ ኦሎምፒክ በተሳተፍኩበት ጊዜ የነሱን ምስጢር የዓለም መድረክ ላይ ያጋልጬ ነበረ። አሁንም ከመጣው በኋላ ደግሞ ስልጣን ከለቀቁ በኋላ ማኩርፎ እንደገና ጦርነት ከፈቱብን። አሁንም እነዚህ ሽፍታዎች ተመልሶ ልጆቻችን አገራችን መበተን ስለሚፈልግ ከጠቅላይ ሚኒስትሩ ውሳኔ በኋላ እኔ ወደ ግንባር ለመሄድ ወሰንኩ ማለት ነው። የነበርኩበት ግንባር ከልዩ ዘመቻና ከኮማንዶና ከሪፐብሊካን ጋርዶች ጋር ነበርኩኝ። የነበርኩበት ግንባር ከጣርማበር ጀምሮ እስከ ደሴ ድረስ ካሉት ግንባሮች ጋር ነበርኩኝ። ከ15 ዓመታት በፊት በዚህ ሰራዊት ውስጥ ነበርኩኝ። በኦሮሚያ ፈጥኖ ድራሽ ፖሊስ ነበርኩኝ። ከዛ በኋላ ወደ አትሌቲክስ ተቀላቀልኩኝ፣ ወይ ደግሞ ወደ ናሽናል ቲም መጣው። አሁን እንግዲህ በዛን ሰዓት
አገሬን በመወከል በተለያዩ ሀገራቶች እየተዘዋወርኩኝ ያገሬን ባንዲራ ሳውለበልበኝ ኖርኩ ሰው ነኝ። አሁን ደግሞ እንግዲህ ሀገር ከሀገር በላይ ምንም ነገር የለምና ያለ ሀገርም መኖር አይቻልም። የፕራይም ሚኒስትራችን ባደረጉልን ጥሪ መሰረት ያንን መሰረት በማድረግ ወደ ሰራዊቱ ለመቀላቀል ችያለሁ። እዛም እጅ ያገኘሁት ነገር እኔም እንደማንኛውም ሰራዊት ከኔ የሚጠበቅብኝ ነገር ሁሉ አሟልቼ በተሰጠኝ አቅጣጫ መሰረት ወደ ሰራዊቱ በመቀላቀል ከልዩ ዘመቻዎችና ከልዩ ኮማንዶዎች ጋር ተቀላቅዬ ተሰጠኝን ስራ ድርሻ ተቀብዬ ከጣርማ በር ጀምሮ እስከ ሞላሌ ከሞላሌም ደግሞ አልፎ እስከ ደሴ ድረስ ከሰራዊቱ ጋር በመሆን ብዙ ነገሮችን አይቻለሁኝ። ብዙ ተጋድሎችንም ሰርተናል እንግዲህ ከጓደኞቼ ጋር በመሆን። እዛ የየውት ነገር የተማርኩት ምንድነው ከሰራዊታችን ጥሩ ጀግንነትን ለሀገር መዋደቅን ምን መሆኑ እንደሆነ በትክክል አየሁበት ነው። ከድሮ ከማቀው በተለየ መልኩ በጣም ህላስጨራሽ የነበረ ጦርነት በተለይ በሳላድንጋይ በሞላሌ እንዲሁም ደግሞ በጣማበር የ3 ቀን በላይ የፈጀ ጦርነት የላስጨራሽነት እየጣሉ እየወደቁ እየተነሱ እየጣሉ ሀገራችን እንድትጸና ወይም ደግሞ ኢትዮጵያ ለዘላለም እንድትኖር ያደረጉት ጀግኖችን በማየት እኔም ጀግንነትን ከነሱ ሰንቀያለሁ። እኔ ከከባድ መሳሪያ ከድሽቃ በታች ያሉትን መሳሪያዎች ሁሉ ተኩሳለሁኝ። እሱም ብቻም ሳይሆን ደግሞ እንደገና የግንባሩ ኃላፊዎች ጀግኖቹ በሰጡኝ አቅጣጫ መሰረት በዘመቻም ላይ ተሳትፌ የተሰጠኝን ስራ የተሰጠኝን ግዳጅ በብቃት ነው የተወጣሁት ማለት ይችላልኝ። በዛ ይሄ በመሆኑ ደግሞ በሰራዊት ውስጥ ያለው ፍቅር በሀገር አንድነት ላይ ሁላችንም እንደምንስማማ ተግባብተን የጠላትን ሰንቅ የጠላትን ሎጂስቲክ እንደገና ጠላትን እንዴት መምታት እንደሚቻል እየተመካከል እንግዲህ አኩሪ የሚባል ድሎችን አግኝተናል። ያንን ድል ስናገኝ ግን ሁላችን ባንድነት ያ በሚሰጠው ከስታፉ ጋር ሆነን በሚሰጠው አቅጣጫ መሰረት ማድረግ የምንችለውን ነገር ሁሉ አድርገናል። ይሄንን በማድረጋችን ደግሞ አኩሪ የሚባሉ ድሎችን አግኝተናል። ከማግኘታችንም በላይ የተሰማን ደስታ ደግሞ ይሄ ነው። በማይል መልኩ በጣም ከሚገባ በላይ ደስ እንዳለኝ ነው ልገልጽ የምፈልገው። ጥቂት የማይባሉ ከከተማ ሳይወጡ የግንባርን ውሎ ሲተነትኑ ይስተዋላል። ጀግኖቹ ደግሞ ወደ ግንባር ከዘመቱ በኋላ የተገነዘቡትን ይገልጻሉ። ድሮ ወታደር ይህን ኃይል ውጣ ውረድ ውስጥ ያልፋል ብዬ አልገመትኩም። ብርድና ፀሐይ ሳይል ውጣ ውረድ ሳይሉ በጣም እንትን ውጋ ላይ ተሳቶ ሽፍታውን ቦታን አስለቅቆ ሌሊት የለም ቀን የለም ሂዶ እስከ እኔ እስከ ተሳተፍኩበት ድረስ ብዙ ነገር አየው ማለት ነው። ከወታደሩም እኔም የተማርኩበት ከነሱ ትልቅ ወኔ ትልቅ ጀግንነት ከነሱ ተምሬ መጣሁ ማለት ነው። ሰራዊቱ በጣም ያንግ ናቸው። በጣም ሞራል ወኔ ያላቸው ሰራዊት ነው ያለው። በጣም ያ ሁሉ ድካም መኪናም ሲበላሽ በእግር ቀጥሎ እስከ 50 ኪሎ ሜትር መጎስ የሚችሉ ሰዎች ናቸው፣ ልጆች ናቸው። እኔ ይሄን ነው ያየሁት ማለት ነው ወታደሮችን። እኔ የኢትዮጵያ መከላከያ ሰራዊት ለሀገር ያላቸውን ቁርጠኝነት ከድሮም በላይ በዚህ ግንባር ነው ያየሁት። እንደምታዩት የመሬቱ አቀማመጥ መልክዓ ምድሩ በጣም አስቸጋሪ ለነሱ እገዛ የሚሰጥ የመልክዓ ምድር አቀማመጥ ሲሆን ለእኛ ግን በጣም ፈታኝና አስቸጋሪ ነበረ እና ይሄንን ሳይሰላችሁ በጽናት በተለይ የልዩ ዘመቻ ሪፐብሊካን ጋርድና ኮማንዶ በሚገባ ማለትም ሊያስጨራሽ የነበረ ግንባር ስለነበረ ያንን በማድረጋቸው
لهاجر موادك اندينو ويمل تمرتني تماركون كنسو انجدي عن تلقو النجار صنات من دمي مثلا كنسو هاي تشوالوين غرينيوم دكامي سالتين تأمي رابين سايل بتأم هيلنيا بردنا برا بتأم هيلنيا صحينا برا هنولو تقوامو دندلنا مجونا صف تشوال هنندلي تقونا صف نوغن عن لاجر يعلنن عملك هكذا عن دنتهم سلعلن لاجر عشان يعلنن الفكر لما سيد جمر هنني على رجوس لونه لما كلا كسرعته أني تلك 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 كبرني علني بعدام تلك أني بتشام سهون هزبم كذي من مار مشعل على بيت بيجنوا معه مكناتهم يعني برونا جرب بعدام كبار سلونا برهنا يعني نلوا من قرط جزوي مت أو تلات عندما زايد اللمنة الزي درسوغن عندما تشمفت سلتكنا النبا كامي كباب اللي درسولون يال إنيا إتوبيانوش كجعف جعف تنقانقن ترباربن ترانتنا أباتو جاچين كرماناتو جاچين اندا درقو هلو زاري بحايا اندنيا كفل زمن بأفموز إنك زايد ميلون وراري هايل آي چالن بلو تمروال بتام زمن ايه يهون مسارة تاتقال بزالك أنك الزام مالتو تككلنو بيينو مامنو سلزي مولم ياللبتيانو ننيو راري هيروج بهونو بات باتك أمتو بات بهاية سبات أمت كزياتوست نبرتا فرتوال هلو نگر تسطوات شوال عرفو نبرتا شون يتبقو مبلاسي قبات شو اني كموتكو سار دواي بكالن دالي شو انسا سوا እነሱ እኛ ባፈሙል ካልገዛናችሁ ብሎ ወደዚህ መምጣት ያ ደሞ እንደማይቻል እንደማይቻል ኢትዮጵያ ህዝብ መከላከያ ሰራዊታችን ማሳየቱ ድንቅ እኛም ከጫፍ ጫፍ ይሄ ነገር ተሰምቶን ንብረት አለን ሁሉ ነገር አለን ወተን እንደማንኛው ወተን ሌላ ሀገር ላይ ተሰደን መኖር እንችላለን ብለን ሳንል አገራችን ስትፈርስ የሚያህልና ስለሌለን እኛም ወደ ጦር ግንባር ገብተን ተፋልመናል ጦርነት ውስጥ ገብተን ተታክሰናል ይዘናል ማርከናል ስለዚህ የኢትዮጵያ ህዝብ ሲነካ ማንም ወደ ኋላ እንደማይል የኢትዮጵያ ህዝብ በድንቅ በሆኑ የመከላከያ ሰራዊታችን ጎንድ በመሰለፍ ድል ተጎናጽፏል በግንባሩ ሏቸው ጀግናው የሀገር መከላከያ ሰራዊት ያለውን ሰባዊነትና ጠንካራ ቁመና የገለጹት እነዚህ የኢትዮጵያ የቁርጥ ቀን ልጆች ባንጻሩ ደግሞ ወራሪውና አሸባሪው የተነገ ኃይል የፈጸማቸውን አስነዋሪ ድርጊቶች አጋርተውናል የሰራው ስራ ደግሞ አስጸያፊ ካንደ ዜጋ የማይጠበቅ እንዴ 3 እና 4 ጭንቅላት ይዞ የሚንቀሳቀሰው አይደለም አንድ ሰው ሲሳሳት እንኳን ለመናገር የሚከብድ አስጸያፊ ስራ ይሰሩበት ነው ያየሁትኝና ይሄንን ደግሞ በሄ በተሳተፍኳቸው ግንባሮች ሁሉ ያየሁን ያለፍኩትኝ በተለይ በኮምፖልቻ ላይ ያየሁት ነገር በጣም ውስጤን የነካኝና አንድ ሰው እነት ለማን እንደሚታገሉ ምን ለማድረግ እንደታገሉ ራሱ ግራም ያጋባ ነገር ነውና በውድመት ላይ የተሳተፉት እንሳይ በጣም ካንድ ዜጋ ካንድ አንድ ሰውነንና እንደ ሰው ማሰብ ምንችል ሰውነን እንዲያን ነገር ስንሰራ ግን በጣም የተገመቱበትና በጣም ያፈሩበት እኔም ራሴ እንደ ሰው ሆኖ እንዲያን ነገር ይሰራል እንዴ እስከምድረስ ታዝቢያቸዋለሁኝ ግን የጃቸው ይያገኙ እንደሆነ ይያገኙታልም ይያገኙም ነው እንግዲህ አልተፈጸመም ሲፈጸም መጨረሻውን ደሞ አብረን እናይ እንችላለን እኛ በአለም አደባባይ አገራችንን ባንዲራዋን ከፍስና አደረግኛ አትሌቶች ማሳወቅ ኢትዮጵያ የምትባል ሀገር እንዲህ አይነት ጀግኖች አሏት ብለን ስናሳውቅ ነበር ዛሬ ደሞ የገባንበት የግንነት ከመከላከያ ሰራዊታችን ጋር የገባንበት የግንነት አገር የማዳን ያኛው አገር የማስተዋወቅ ነው ዛሬ ደግሞ አገር የማዳን ስለዚህ አገር ስናድን ደግሞ ማንኛውም ከኛ አብራክ የወጡት መከላከያ ሰራዊታችን ህይወት ነው ያሉአቸው ህይወታቸው ነው እየገበሩ ያሉት እኛም አገር ስትኖር ነው መኖር የምንችለው ብለን ህይወታችንን ለመገበር ከነሱ ጋር ተሰልፈናል አመራ አራቋ ባሰ አመራ
እንም ያስተላልፈው ለማህበረሰቡ ጀግና ልጆች አላችሁ፣ ጀግና ወታደር አላችሁ፣ ለወጣት ደግሞ እንደ አሁን እኛ የሄድንበት አሁን ደግሞ ወታደሮቹ ኮማንዶዎች የተሳተፉበት ጎን ሆኖ የሀገራችሁን ግዴታ መወጣት አለባችሁ ብዬ ነው ለወጣቱ የሚያስተላልፈው ማለት ነው። ለሌላ ደግሞ በሚችለው ፖዚሽን የሀገራቸውን ልጆች ጋር መቆም አለባቸው። በሚችለው ወታደሩ በመደገፍ በሚችለው ከወታደሩ ጎን ሆኖ ሀገራቸውን ማስጠበቅ አለበት ብዬ ነው የሚያስተላልፈው ማለት ነው። ያለመሳሳት ነው እዛ ቦታ ላይ ምሽግም እያደርኩ ማድረግ የሚገባኝን ነገር እያደረግኩ ነው። እንግዲህ ይህንን ግንባር የተሳተፍኩት ይህንን በማድረጌ እኔ እድለኛ ነኝ። አይደለም ከዛ መትረፍ አይደለም፣ በሞት እንኳ እንደ ሞት አልቆጥረውም። ምክንያቱም ሀገርን ለማፍረስ የመጣ ጠላት ከየትኛውም ጊዜ በላይ የኢትዮጵያን ጀግንነት አፍሪካኖች ያውቃሉ፣ ዓለምም ያውቃል። ይሄኛው ግን ጁንታውን ብቻ አይደለም ያሸነፈ የኢትዮጵያ ሰራዊት፣ የጁንታ አባሪዎች፣ የጁንታ ተባባሪዎች በድርጅትም ደረጃ አልፎም ደግሞ በሀገር ደረጃ ከነሱ ጋር የተሳተፉትን ጭምር ነው አዋርዶ የሸኛቸው። እና ህዝብ ግን አሁንም የሰራዊታችንን ጀግንነት የሰራዊታችንን ጠንካራ ጥንካሬ ይሄንን ማንኛውም ሀገር ያለ ሰራዊት መሮን እንደማትችል እናውቃለን። ለሰራዊታችን ያለው ክብር ያንሳል፣ በጣም ያንሳል ብዬ ነው የማስበው። ምክንያቱም በዘንድሮ በገጠመን ችግር ላይ የህዝባችን ተሳትፎ ይሄ ነው የሚባል አይደለም። አሁንም ግን ሌላ እንደዚህ የሚያስቡ ሰዎች ካሉ ለሰራዊታችን ያለው ክብር በጣም በጣም መጉላት አለበት። ለሰራዊታችን ትልቅ ትልቅ ክብር ይገባዋል የሚል መልእክት ማስተላለፍ ፈልጋለሁ። ከጫፍ ጫፍ ኢትዮጵያኖች ስነኩ ምን መሆን እንዳለበት ያሳዩበት በእነሱም የኮራኑበት እና የኮራውበት ጊዜ ላይ ነው የደረስነው። ኢትዮጵያኖች ጀግንነታቸው ይህ የማይባል ትላንትም ለአፍሪካኖች እንዳሳየነው ሁሉ ዛሬም ደግሞ ለዓለም በብቃት እኔ ታዋቂ ነኝ፣ እኔ ንብረት አለኝ፣ እኔ ደግሞ ደሃ ነኝ ሳይል ከበነቂስ ወጥቶ ወደ ግንባር ሄዱ ለዓለም ጫና ያደረጉብንን ወራሪ ኃይሎችን ብቻም ሳይሆን የዓለም ህዝብ ውስጥ ያሉትን ምዕራባውያኖችን ያሳፈርንበትና ድላችንን የተጎናጸፍንበት ጊዜ ላይ ነው የደረስነው። ምዕራፉ አላለቀም። የሁለተኛው የመጀመሪያው ዙር ጨርሰናል። የሁለተኛው ዙር ደግሞ ቀጣይ የመከላከያ ሰራዊት በሚሰጠው አቅጣጫ መሰረት እንደዚሁ ተረባርቦ የኢትዮጵያ ህዝብ በመከላከያ ጎን ቆሞ ጠላትን አፈር ድሜ እንደሚያስበላው በእርግጠኝነት መናገር ይችላሉ። ጠላት ድራሹ ጠፍቶ ኢትዮጵያን በጀግኖች ልጆቿ ሉዓላዊነቷን እስከምታረጋግጥ ድረስ ተጋድሏችን ይቀጥላል። ሰላም። Yeah.